ዶክተር አብይ አህመድ የኢፌድሪ ጠቅላይ ሚኒስትርና የዕለቱ የክብር እንግዳ ክቡር አቶ ርስቱ ይርዳው የደቡብ ብሔር ብሔረሰቦች ህዝቦች ክልላዊ መንግስት ምክትል ርዕሰ መስተዳድርና የተከበራችሁ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የተከበራችሁ ከፌደራል የመጣችሁ ከፍተኛ የመንግስት የስራ ኃላፊዎች፣ የተከበራችሁ መላው የአላባ ህዝቦች፣ ክብራትና ክብራን፣ ከሁሉ አስቀድሜ የዓለም የሰላም ኖቤል ሽልማት ተሸላሚ ሎሬት ዶክተር አብይ አህመድ የሰላምና የፍቅር ተምሳሌት ወደ ሆነችው ሀላባ ቁሊቶ ከተማ እንኳን በሰላም መጡ። ክቡር ጠቅላይ ሚኒስትር፣ ላለፉት ከሁለት አስርት ዓመታት በላይ በሀገራችን በነበሩ ሀሳብን በነፃነት የመግለጽ አፈናዎች፣ የሰብአዊ መብት ጥሰቶች ሳቢያ ዜጎች ከሚወዱት እናት ሀገራቸው ተሰደው በባዕድ ሀገር ኑሯቸውን ይገፉ ነበር። ለዘመናት አብረው የኖሩ የኢትዮጵያና የኤርትራ ወንድም ህዝቦች በግለሰቦች ፍላጎት ብቻ ተራርቀው ነበር። በሀገራችን የነበረው የፖለቲካ ስርዓትና የኑሮ ሁኔታ አመቺ ባለመሆኑ ዜጎች ወደ ተለያዩ ሀገራት ተሰደው ክብራቸው ተደፍሮ በእስር ሲማቅቁ ኖረዋል። እርሶ ወደ ስልጣን ከመጡ በኋላ መነሻው የሀገራችን ባህላዊ እሴቶችና የሰው ልጅ ተፈጥሯዊ ባህሪ በሆነው የመደመር እሳቤ የፖለቲካ እስረኞች ተፈቱ። የኤርትራና የኢትዮጵያ ህዝቦች ተገናኝተው ወላጅ ከልጅ፣ ወንድም ከእህት፣ ባል ከምስት ተቃቀፉና የደስታ እንባ ተራጩ። በባዕድ ሀገር በእስር ሲማቅቁ የነበሩ የሀገሬ ህዝቦች የነፃነት አየር ተንፍሰው ለእናት ሀገራቸው በቁ። ይህ ተግባሮ መላውን ሰላም ፈላጊ ሀገር ወዳድ የሆነውን ህዝብ በእጅጉ ያስደሰተ ሲሆን ከዚሁ ሐሴት ሳይወጣ ሌላ ታሪካዊ ክስተት ተከሰተ። እርሱም ለዘመናት በጦርነትና አለመረጋጋት የምትታወቀውን የኢትዮጵያ ሀገራችንና የቀጠናውን ሀገራት ገጽታ የቀየረ፣ የሀገሬ ክብርና ዝና ከፍ ያስደረገ የዓለም የሰላም ኖቤል ሽልማት ተሸላሚ መሆኑ ነው። ለዚህም በድጋሚ እንኳን ደስ አለዎት ለማለት እወዳለሁ። ክቡር ጠቅላይ ሚኒስትር፣ ዛሬ በመካከላቸው የተገኙበት የአላባ ህዝብ ሁሉን አቃፊ፣ እርስ በርስ የሚዋደድ የሰላም ተምሳሌት ከመሆኑን ባሻገር ለመግለጽ በሚከብድ መልኩ ታታሪ ከመሆኑ የተነሳ የመጀመሪያ ደረጃ ሆስፒታል፣ የከተማ የውስጥ ለውስጥ አስፋልት፣ የቁሊቶ ጤና ጣቢያ፣ የአላባ ሁለተኛ ደረጃ ትምህርት ቤት ወዘተ ልማቶችን ያለማንም ድጋፍ የገነባ ህዝብ ነው። ይህ ነው መሰብሰብ፣ ይህ ነው ማከማቸት። የመደመር እሳቤውም የብልጽግና ጎዳናውም ይህ ነው። የአላባ ህዝብ የኖረውም በመደመር ሲሆን ህልሙና ምኞቱም ብልጽግና በመሆኑ ትላንት በጨቅላነቶ ለነበረው ትልምና ዛሬ ወደ ስልጣን መጥተው ለሚያራምዱት የመደመር እሳቤና የብልጽግና ጉዞ ከልቡ የቆመ ህዝብ በመሆኑ ላለፉት ዘመናት ለደረሱበት የኢፍትሐዊነትና የማንነት በደሎች እርሶ ከጎኑ በመቆም እንደሚክሱትና እንባውን እንደሚያብሱት ያለኝን ሙሉ እምነት በራሴና በመላው የአላባ ህዝብ እየገለጽኩ እጅግ ወደሚወዶትና ወደሚያከብሮት አላባ ህዝብ በድጋሚ እንኳን በሰላም መጡ እላለሁ። ዶክተር አብይ አህመድ የኢፌድሪ ጠቅላይ ሚኒስትር፣ የተከበራችሁ ክቡራትና ክቡራን ሚኒስትሮች፣
የተከበራችሁ የፌደራልና የክልል ከፍተኛ የመንግስት የሥራ ኃላፊዎች የተከበራችሁ የተከበረው የአላባ ህዝብ ተወካዮች እዚህ የተገኛችሁ የህብረተሰብ ክፍሎች ክብራትና ክብራን ከሁሉ በማስቀደም ባጭር ጊዜ መላው ዓለም ያስደመመ ለውጥውን እንዲሆን በማድረግ መላው የሀገራችን ህዝቦች አኮሩት የለውጡ መሪያችን እና በመደመር ወደ ብልጽግና የሚል ዘመኑን የዋጀ አዲስ ሳቤ ጠንስሰው ሀገራችንና ህዝቦቿን ወደ ከፍታ ለማድረስ በሳቸው መሪነት የተጀመረውን የለውጥ ጉዞ ለማጠናከር ያለንን ጽኑ ፍላጎትና አጋርነት እንዲህ በደመቀ መልኩ በመንገልጽበት እለት እኚሁ እጅግ የምንወዳቸው መሪያችን የዓለም የሰላም ሎሬት ጠቅላይ ሚኒስትራችን ክቡር ዶክተር አብይ አህመድ የአላባ ህዝብና አካባቢውን ለማየት እዚህ በመገኘታቸው የተሰማኝን ታላቅ ደስታ በራሴና በደቡብ ብሔሮች ብሔረሰቦችና ህዝቦች ክልል መንግስት ስም እየገለጽኩ እጅግ ከፍ ያለ ምስጋና አቀርባለሁ። ክቡር ጠቅላይ ሚኒስትር፣ መላው ኢትዮጵያውያን ዛሬ በሀገራችን ይሁን የሆነውን ለውጥ እንዲመጣ ታግለዋል፣ መስዋዕትነትም ከፍለዋል። ትግሉ የነበረው በስርዓቱ የነበረው ኢፍትሃዊ ኢሰብአዊ ድርጊት ኢፍትሃዊና አድሏዊ አሰራር የተደራጀ ዘረፋ የዴሞክራሲ ጦትና በሌሎችም በርካታ ግፍና በደሎች በመማረር የተደረገ ትግል እንደሆነ ይታወቃል። ይህ ህዝባዊ ትግል ይሰምር ዘንድ ዛሬ በእርሶ አመራር ከፍ ያሉና ትውልድ ተሻጋሪ በሆኑ እይታዎች እየተመረን በድል እየገሰገስን እንገኛለን። ለውጡ የሚጎትቱ አስተሳሰቦችና ተግባራዊ ሙከራዎች ቢኖሩም ሀገራችን ወደ ብልጽግና የምታደርገውን ጉዞ ማደናቀፍ የማይቻለው ከንቱ ምኞት እንደሆነ በተግባር እየታየ መጥቷል። በመሆኑም መላው የክልላችን ህዝቦች በመደመር ሁለንተናዊ ብልጽግናን እውን ለማድረግ የሚደረገውን ታሪካዊ የለውጥ ጉዞ አጠናክረን ለማስቀጠል ከመቼውም በላቀ የትግል መንፈስ ከእርሶ ጎን በመሆን ትግላችንን አጠናክረን እንደምንቀጥል በድጋሚ በዚሁ መድረክ ላረጋግጥ ወዳለሁ። ክቡር ጠቅላይ ሚኒስትር፣ እርሶ ወደ መሪነት ከመጡበት ዕለት ጀምሮ እጅግ አስደናቂ በሆነ መልኩ መላው የሀገራችን ህዝቦች እና ዜጎች በአገር ውስጥም ብቻ ሳይሆን በውጭ አገራት ጭምር ያሉበት ድረስ በመሄድ በተለይም በክልላችን በርካታ አካባቢዎች በመገኘት ለህዝባችን እየሰጡት ላለው ፍቅርና ክብር በድጋሚ በመላው የክልላችን ህዝቦችና በክልሉ መንግስት ስም ከፍ ያለ ምስጋና እያቀረብኩ በታላቅ አክብሮት መልእክት እንዲያስተላልፉልን ጠይቃለሁ። አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ፈያ ሁሴን ከወጀንቱንት ሐላቢ ኡመቱ ሀበይ ወገርተኒ አገርተንደ ሀበይ ወገርተንትኒ ደቀነሰኔ ከርስቱ ይሻላል። እጅግ የተወደዳችሁ በርበሬን ቀንጥሳችሁ ሰርታችሁ ቀምሳችሁ የማይጎዳ የሚጥም ነገር ግን የሚጠቅም መሆኑን አውቃችሁ ብልጽግናን በቀለለው መንገድ ሳይሆን እጅግ ከባድ በሆነው መንገድ ሰርታችሁ ጥራችሁ ግራችሁ ራሳችሁን ቤተሰባችሁንና እችን ውብ ከተማ የቀየራችሁ የአላባ ዞን ህዝቦች እንኳን ደስ ያላችሁ። እጅግ በጣም የሚያኮራ ተግባር ፈጽማችኋል። በዚህም የኮራንባችሁና ትምርትም ያገኘንበት ስለሆነ እናንተም እንኳን ደስ ያላችሁ ማለት ፈልጋለሁ።
በአቃፊና ደጋፊነት በገበያ ምርትና ንግድ ስራ ተወዳዳሪነት ደምቆ በሚያበራ መስተጋብር የደቡብ ፈርጥ የንግድና ባህል መናኸሪያ ተብሎ በሚጠራው ሀላባ ዞንና ህዝቦቿ መካከል በአካል በመገኘቴ የተሰማኝን ልባዊ ደስታ ልገልጽላችሁ እወዳለሁ። ሀላቡ ሻዘኖራ አኒሁ ሻዛሚ አላባ ሲተክስ ሳይሆን አላባ ውሃ ሲጠማው እኔም ይጠማኛል ማለት ነው። አላባ ሲተክስ እኔም ተክዛለሁ፣ ሲደሰትም እደሰታለሁ። አላባ ለምክክርና ለውይይት ትልቅ ዋጋ የሚሰጥ ፈረጠሚባ ቦኮ ብልኝ ይለነው የሚል የማይመካከር ቤተሰብ ውርደት ላይ ይወድቃል ብሎ ያስተማረ ህዝብ ነው። ይህንን የሀላባዎች ምክር ብንሰማ ኖሮ ቀይ ሽብርና ነጭ ሽብር ብለን ባልተላለቅን ነበር። ከጠረጴዛ ርቀን በረሃ ወርደን ባልተገዳደልን ነበር። ከብላቴ ወንዝ እስከ ሻላ ሐይቅ ባለው ሜዳማ ስፍራ የሚኖረው የሀላባ ህዝብ የኢትዮጵያ መገናኛ ድልድይ ተብሎ ይጠራል። ከአዋሽ ወንዝ በስተደቡብ የነበሩትን ህዝቦች ከአዋሽ በስተሰሜን ከሚኖሩት ኢትዮጵያውያን ጋር ሲያገናኝ የኖረ ህዝብ መሆኑን እኛ በሩቅ ያለን በደንብ እናቃችኋለን። በኢትዮጵያዊነት የማይደራደር አገዛዝንና ሀገርን የለየ ጠቢብ ህዝብ ነው የሀላባ ህዝብ። በ1607 አካባቢ የነበረው የሀላባ አገራድ አሊኮ ከማዕከላዊ መንግስት ገዢዎች የማይስማማ ነበር። ነገር ግን አንቶኒዮ ፈርዲናንድ የተባለው ፖርቱጋላዊ በሀላባ በኩል አድርጎ ወደ ህንድ ውቅያኖስ ሊሄድ ሲመጣ አልተቀበለውም። ይህ የሀገር ሉዓላዊነት ጉዳይ ነውና ተመልሰህ በሸዋ አድርገህ ማሟላት ያለብህን አሟልተህ ሂድ ብሎ ሉዓላዊነትን የማይደራደርበት መሆኑን በተግባር ዛሬ ሳይሆን ከ400 ዓመት በፊት ያስመዘገረ ጠንካራ ታሪካዊ ህዝብ ነው። አሊኮ በንግድ በሃይማኖት ትምህርት ቤቶች በኪነ ጥበብ ጠንካራ የሆነ ግዛት መስቶ ነበር። ከዚያ ዘመን ጀምሮ የታወቀው የአላባ የቤት ማስዋቢያ ስዕሎች እስከ ዛሬም ዓለምን እንዳስደነቁ ከዛሬ ጀምሮም ቤተ መንግስት ሊገቡ ተወስኗል። በ1830 አካባቢ ወደ አላባ በመጡት የባሌ ኑር ሁሴን ዝርያ የሆኑት ሼክ ካና በትምህርት አሰጣጡና ባፈራቸው ምሁራን የተመሰገነው ትምህርት ቤት በአላባ አቋቁመው ነበር። አላባ በ1628 በታተመው ጉዞ በአብሲኒያ ውስጥ ወይም ቮይጅ ስቱዲክ ዲ አብሲኒያ በተሰኘው መጽሐፍ በታተመው ካርታ የአላባን ስርወ መንግስታዊ ግዛት አካቶ መገኘቱ የአላባ ህዝብ ለስነ መንግስትና ለሀገረ መንግስት ግንባታ ያበረከተው አስተዋጽኦ ከፍ አድርገን እንድናየውና ለመማርም ወደዚህ ጎራ ማለት አስፈላጊ መሆኑን ያሳየ ህዝብ ነው። አላባ በኢትዮጵያ ውስጥ የሀገሩን ክብር በማስጠበቅ ኪነጥበብና ትምህርትን በማስፋፋት ህዝቦች የሚገናኙበት የባህልና የትምህርት ድልድይ በመሆን የሰራውን ታሪካዊ ስራ የበለጠ አጠናክሮ ጠንካራ፣ እርስ በርሷ የተሰናሰለች፣ በእውቀት የበለጸገች ኢትዮጵያን ለመፍጠር በምናደርገው ጉዞ ዛሬም እንደ ትላንቱ ታሪክ በመድገም
ኢትዮጵያን ወደ ብልጽግና ማማ እንደሚያወጣ እኛ የብልጽግና መሪዎች ላፍታም አንጠራጠርም። ሁለት ወር የማያበድ 12 ወራት ለማበድ ይገደዳል። ለሞዋገና በርገጊባሁ ቶነ ለሞዋገና በርገጋን ነው ይላል። መቼም ይህን አባባል ለአላባዎች መንገር ተገቢ ባይሆንም ረጅሙን መንገድ በጤና ለመጓዝ የተወሰነውን መንገድ ወገባችንን ጠበቅ አድርገን መስዋዕትነት መክፈል እንዳለብን የሐላባ ጠቢባን እያስተማሩን ኖረዋል። ሀገር ለሺ ዘመናት በፍትህ በዲሞክራሲና በስልጣኔ ለመጓዝ እንድትችል ለጥቂት ጊዜ ታክሰን ለጥቂት ጊዜ ራሳችንን አሸንፈን ታላቋን ኢትዮጵያ ከሚገባት የብልጽግና ማማ ላይ ለማስቀመጥ ለሞዋገና በርገጊባሁ ቶነ ለሞዋገና በርገጊጋን ነው ብለናል። ያልተሞከረውን በመሞከር ከጠመንጃ ወደ ብዕር ከበረሃ ወደ ከተማ ከመገዳደል ወደ መመካከር ከመናናቅ ወደ መደናነቅ ከአደባባይ ወደ አዳራሽ ለመቀየር ስንታገል ፈጣሪም ከሰማይ እንደምታዩት ጥላ ያወረደ እየረዳን ይገኛል። እንደምንም ብለን ጥርሳችንን ነክሰን የሚመጣውን ሁሉ ችለን ሀገራችንን እናሻግራታለን ብለን እየሰራን የምንገኘው ከታች ህዝቡ የተቀበለው ከላይም ፈጣሪ የተስማማው በመሆኑ ሰይጣን ይሞክር እንደሆነ እንጂ ባውዙ ቢላ እንደምናበረው ስለምናምን ነው። ሐላባ በሁሉም ኢትዮጵያውያን ቤት አለች። የሐላባን በርበሬ ሳይቀምስ የሚውል ኢትዮጵያዊ መቻለ ብላችሁ ነው። ኢትዮጵያውያን በሀገራቸው ላይ በሚመጣ ነገር ኮስታሮች ናቸው ይባላል። ኮስታራ ያደረጋቸው ደግሞ በርበሬው ነው አሉ። ታዲያ ኢትዮጵያውያንን በርበሬ ኮስታራ ያደረገው ሐላባ ወደ ብልጽግና ስንጓዝ የሚያጋጥሙንን ውጣ ወረዶችና ሸይጣኖች አውዝ ቢላ ለማለት እንዴት ይቸገራል። ሐላባ አያሌ ኢትዮጵያውያንን በንግድ ስራ ተሰማርተው ኑሮ የመሰረቱባት ሀብት ያፈሩባት ብቻ ሳትሆን በጸረ ደርግ ትግል ወቅት ከአዲስ አበባና ከተለያዩ የኢትዮጵያ አካባቢዎች በፖለቲካ እምነታቸው የተሰደዱ ዜጎች አቅፋና ደብቃ ሕይወታቸውን ያተረፈች ለዛሬ ታላቅ ደረጃም ያበቃች ባለውለታ ከተማ መሆኗን የወቅቱ ወጣቶች የዛሬ ጎልማሶች በቅርበት ያስታውሳሉ። በኢትዮጵያ የመጀመሪያዋን በፊዚክስ የአስትሮኖሚ ዘርፍ ሴት ዶክተር ሴት የጠፈር ተመራማሪዋን ዶክተር ነቢያት በድሩ ሻፊን እንዲሁም ወጣቷንና የነገ ተስፋዋን ዶክተር ያንያ ሼሰይድ ሼኪዩ እና የጥበብ ሰው ዶክተር አምባሳደር ዙፋንን የፈጠረች ሐላባ ዙፋን የቅድማ ማለት ነው ዙልፋ በመሆኗ ሙራን ሐሳብ አፍላቂዎች ተመራማሪዎች በማፍለቃችሁ አስፋልት መለመን ሳይሆን አስፋልት መስራት፣ ትምርት ቤት መለመን ሳይሆን ትምርት ቤት መስራት፣ ለውሃ እንኳን ከውጭ ለምነን ሁለት ጉርጓድ ስንል 7 ጉርጓድ ማድረግ የቻላችሁ ኃይለኛ ዲፕሎማቶች መሆናችሁን ያስገነዘባችሁ ሲሆን አላባዎች ዋልቀት ወልቀታ ሹልት ይላሉ። ጉልበት ጉልበትን ይጨርሳል ማለት ነው። ሁሉም ነገር ማለቅ ያለበት በሰለጠነ መንገድ በመነጋገር በህግና በስርዓት መሆኑን ለመግለጥ የሚጠቀሙበት ቋንቋ ነው። ሐላባዎች እኮ በምርቶቻቸው በኪነጥበባቸው በስራ ወዳድነታቸው ያለምንም ጉልበት
የብዙ ኢትዮጵያውያን ልቦች አሸንፈው ይኖራሉ። እኔ ያልኩት ካልሆነ ሞቼ እገኛለሁ የሚለው የጉልበት አካሄድ በርበሬን ለማሸነፍ እንጂ ወንድምን ለማሸነፍ አይጠቀሙበትም። በሀገራችን ጉልበትን መሳሪያን መገዳደልን በፈረቃ ማሰር መታሰርን ደጋግመን ሞክረናል። ተገፋፍተን ተከፋፍለን ተዋክተን አይተናል። ያተረፍነው ድህነትና ኋላቀርነት ብቻ ነው። በሰላም ወቅት የተሰራች መንገድ ለችግር ጊዜ ተሆናለች። ወገረቲ በሪ ወኪሴማ ወቄቹት አራጨሚማ በርሃሜኖ ዛሬ ቀስ ብለን ልብና ውቀት ያላቸው ሰዎች ይዘን ነባር ባህላችንን ጥበባችንን ተጠቅመን ነገሮች ሁሉ በርጋታ ማየት ያለብን ጊዜ ላይ በመሆናችን ያላባ ህዝብ እናንተው እንደምትሉት የሰላም መንገድ ረጅም ናት። ወጋሬቲ ወቆሁ ቅራ ኡርሃን እንደምትሉት ሰላማዊ መንገድ ሶስት ነገሮችን ይጠይቃል። በሰለጠነ መንገድ መወያየት፣ ልዩነትን ማክበር፣ ከትናንትና ተምሮ ለነገ ጥበብ መስራት። ይህ ደግሞ የመደመርና የሐላባ ጥንታዊ የማንነት መገለጫ ነው። የኛ ራዕይ ሐላባን የንግድ ማዕከል ማድረግ ነው። ሐላባ የንግድ ማዕከል ለማድረግ ሐላባን የንግድ ማዕከል ለማድረግ ፉክክራችን ከከምባታ ከሃዲያ ከጉራጌ ከሲዳማ ከወላይታ ሳይሆን ፉክክራችን ወንድሞቻችን ጋር በመደመር ከዱባይ ከሌሎች የዓለም የንግድ ማዕከላት እንዲሆን ከጎረቤት መስማማት ከወንድም መግባባት ተደምሮና ተሰናስሎ ለዓለም ምልክት መሆን በርበሬን ከኢትዮጵያ ወደ አፍሪካ ማውጣት። ለዚህ ሁሉ ያላባ ህዝብ ዛሬም እንደተናንቱ ሰላም ወዳድነት ተክቶ መስራት በፍቅር ተባብሮ ልማትን ማምጣት የሁሉ ጊዜ ባህላችሁ እንዲሆን እየተማጸንኩ የኢፌድሪ መንግስት እንደናንተ እየሰራ ያቃተውን ለሚጠይቅ ህዝብ ሁሉ ጊዜም አቅም በፈቀደ ሁሉ ከጎናችሁ ሆኖ የሚገባችሁን ለማድረግ የሚሰራ መሆኑን ልገልጽላችሁ እወዳለሁ። በዚህ ከተማ በመገኘት ፍቅራችሁን ክብራችሁን ማንነታችሁን ለማወቅ እድል ስላገኘው ከፍተኛ ኩራት የሚሰማኝ መሆኑን የገለጽኩ ሐላባዎች ሰላም ወዳድ ፍቅር የተሞላችሁ ለኢትዮጵያ ኩራት የልማት አርበኛ እንደሆናችሁ ወገረቲ ሄኒ ሰላም ይብዛላችሁ። ሰላም ሁኑ። ደጋግመን ባዳዲስ ድል እንገናኛለን። ጎዳናችን መደመር ነው። መዳረሻችን ብልጽግና ነው። አመሰግናለሁ። ጠቅላይ ሚኒስትራችን እዚህ በመምጣታቸው በጣም በጣም ለአላባ ህዝብ በጣም በጣም ደስ ብሎናል። በጣም ነው ደስ አለኝ። ደግሞ ከዚህ ፊት መንግስት እንደዚህ መጥቶ እንደዚህ ምህር አልነበረም። ስለዚህ አሁን በጣም ዛንዲር ዛሬ ደግሞ በጣም አላባ ዞን በጣም ብትወር ደፍተር አቢ እዚህ በመምጣቱ በጣም ህዝቡ ደስ ብሎት በጣም ነው እልልታ እየተቀበለ ያለው ነው። ከዚህ ወደፊትም ደግሞ አላህ ጥሩ ደጀዛ ጥሩ በስራና ጥሩ በአግባብ እንትን ለመጠቀም አላህ ያድርገን ብለን ነው የምንገምተው። ብልጽግና ቀድሞ ተቀብለናል። ቢሆንም ያው ዶክተር አብይ እዚህ መንግስት ማንኛውም ጠቅላይ ሚኒስትር እዚህ አላባ መጥቶ አያውቅም። አሁን ዛሬ ግን እዚህ በመምጣቱ በጣም ደስታችን በጣም ከልክ ያለፈ ነው። በጣም ደስ ብሎናል። ሁሉም ችግራችን ይፈታል። በሚመጣው ምርጫም ደግሞ ብልጽግና ባለን እንመርጣለን ብለን እናስባለን። ያው ሁሉም ነገር ያው ደስ ብሎናል። ሁሉም ችግር ይፈታል ብለን እናስባለን። አላባ ዶክተር አብይ አላባ መምጣቱን ይኸው ከጠዋት ከ12 ሰዓት ጀምሮ ህዝቡ በነቂስ ወጥቶ በመጠባበቅ ባለ ሰዓት ነው ወደ 8 ሰዓት የደረሰልን። ስለዚህ ዶክተር አብይ እዚህ አላባ ሲመጣ የመጀመሪያው ነው። ሲመጣ ብልጽግናን፣ አንድነትን፣ ህብረትን
ያስተማረና አሁን ደግሞ ባላባ ዘንድ እንግዳ ተቀባይነትን እያስመሰከረ ህዝቡ ያሳየ ይገኛል። ስለዚህ ህዝቡም በጣም ደስተኛ ነው። ወጣቱም አዛውንቱም ይበልጥ አልፎ ደርፎ ደግሞ የአካል ጉዳተኛም በነቂስ ወጥቶ አብይን በጉጉት ሲጠብቀው የነበረና አሁን እርካታውን እየተወጣ ያለ ህዝብ ነውና አሁንም አብይን እንኳን ደህና መጣለን የሚል መልእክት ለማስተላለፍ ሞክራለሁ። እስከዛሬ ድረስ ከአያት አያቶቻችን ድረስ ማንንም መንግስት ይገፍቶ እንዲህ ህዝብ ይገፍቶ ህዝብ ውስጥ ይገፍቶ የህዝብ ውይይት ሲያይ አላየንም ሲያደርግ አላየንም ማለት ነው። በጣም ደስ ያለኝ ነገር አርሶ አደርም ቢሆን ደስ ብሎኝ ነው የመጣው። አርሶ አደር ነኝ። አርሶ አደሩን ሰብስቦ አርሶ አደር ውስጥ ገፍቶ በመወያያታቸው በማያታቸው አላባ ዞን ውስጥ ህዝብ ውስጥ ገፍቶ በማያታቸው ለጣም የተሰማኝ ደስታ ሌላ እንኳን ሊገልጽ አልችልም። ብዙ ሚኒስትሮች ነበሩ ከበፊት ማለት ነው፣ መንግስታትም ነበሩ ካለፉት ማለት ነው። ከድሮ ከኃይለ ሥላሴ ከጣሊያን ሽማግሌው ሲናገሩ ሰምተን መንግስት ነው ይባላል እንጂ በአካል ገብቶ ህዝብ ውስጥ ገብቶ እንዲህ ሲያወያይ የህዝቡን ችግር እንዲህ ገብቶ ሲያይ ያለፉት አባቶችን ሲገልጹ አልሰማንም። አሁን በጣም ደስ ያለኝ ነገር እዚህ መጥተው ህዝብ ውስጥ ገብቶ ሲያወያዩ ህዝባቸውን ሲያዩ የተሰማኝ ደስታ በጣም ሊገልጽ የማይችል ነው።